አወልያ የነፃነት አርማ በእልፍ ዘመናት በጊዜ ቁርኝት በታሪክ ትስስር የትላንት መሰላል ከዛሬ ሲያሻግር ዛሬ ላይ የሰላሙ ድልድይ ሊሰበር በቋፍ አፋፍ ቆሟል። ማንስ ልብ ብሏል? ነፃነት ተጓርሎ ፍትህም ተጥሶ ክፋት ተንሰራፍቶ በደል ብቻ ሰፍኗል። ብዙሃኖች ወድቀው መብታቸው ተረግጦ ቀናም እንዳይሉ በመከራው ብዛት ወገባቸው ጎብጦ የጥቂቶች ሴራ ራስ ወዳድነት ጭፍን ግትርነት ይበልጡን አይሎ ጥፍንግ አርጎ ይዞ የቀንበሩ ክብደት ትካሻ ላይ ችለው ጥቁር ደሙን አዝሎ እንዳይፈስም ቋጥሮ ጫንቃዬን ከበደኝ በደሉ በዛብኝ ግፍ አንገሸገሸኝ ነፃነት ናፈቀኝ ብሎ እንዳያወራ አፉ ተለጉሞ በጭንቀት ተወርሶ ፍርሃት ብቻ ነግሶ እኔ ያለው ጠፍቶ እንዲሁ ውስጥ ውስጡን እያልጎመጎመ እርስ በርስ ተናክሶ እያጉተመተመ የጎሪጥ ሲተያይ በምን ይሆን ተስፋ የጊዜን ግብር እየጠበቀ እየተሳቀቀ ሳለ ነፃነት ተርበው ፍትህ የተጠሙ ወረቀት በያዙ ብዕር ባነገቡ በኢማን ታንጸው በኢስላም ባበቡ ፍርሃትን ሰብረው ጭቆናን ረግጠው በእኒያ ድንቅ ልጆች ከወደ አወልያ የነፃነት ጥሪ ደወልን ደወሉ። እናም የክተቱ መልእክት የነጋሪቱ ድምፅ ሲጎሸም በቁም መወዛወዝ ማንቀላፋት ቀረ። አገር ምድሩ ነቃ፣ ቀንበሩም ተነሳ፣ የላላውም ጠብቆ ባንዴ ተቋጠረ። ሰላምን፣ ፍትህን፣ መብቴን ብቻ እያለ ሁሉም በአንድነት በአብሮነት ዘመረ። የተኛው ተነሳ ግፍን ድል ይነሳ። ታዲያ በዚህ ጊዜ በዳይን በደሉ ሲያንቀው የጥፋት ዘመቻ ያልሰለቸው ሲቃሮሮን የማይሰማው ክፋትን እንደ ምግባር ያነገበው ያ የሰይጣን ቁራጭ በሰው ስቃይ የሚረካው ተንኮል ያሰከረው ንጹሐንን በግፍ የፈጀው እጁ በደም የጨቀየው ልቡ በግፍ የደደረው እርኩስ መንፈስ የተጠናወተው የነጋሪቱን ድምፅ ሲሰማው መንፈሱ ሲርድ በትካዜ ህሊናው ሲቃትት በኑዛዜ እድል ስትጠም ባንደዜ ይህኔ ነው ጭንቀቱ የባሰው ክፋቱ ጮሆ ሲያጋልጠው። እንዲህም ነው የግፍ መጨረሻው የሚያደርጉትም ባለማወቅ በጭፍን የሚያወራጨው ከማዶ ማዶ የሚያራውጠው መላቅጦን አሳጥቶ ልቡን እረፍት የሚነሳው የጭካኔው መረብ ጠልፎ አዙሮ ሲጥለው ነው። እነሆ በዚያች በአወልያ በነፃነት አርማ በጀግኖች ማዋያ የተለኮሰው ችቦ አገር ምድሩን አካቦ መከራን ገሽግሾ ብሶት የወለደው ከየቦታው ተሰብስቦ ሰላምን አንግቦ ለመብቱ ዘብ ቆሞ በፍትህ ታንጸው በኢስላም አብቦ ጭቆናው መረረኝ እምቢ አሻፈረኝ ክብሬን መልሱልኝ ማለትን ጀመረ። ጥላቻን ረስቶ መራራቅን ትቶ በተውሂድ መንገድ ላይ በአንድ ተባበረ። የሩቅ መንገድ ጉዞ በጽናት ሊራመድ ቃል ኪዳን አሰረ። እርግጥ ነው በትላንት ጉዟችን ከባድ ፈተና አልፈን በመከራ ብዛት ወኔያችን ሳይደክም ከዛሬ ደርሰናል። ሕይወት በሚያሳጣ በሞት ሽረት መሃል በሰላም ውስጥ ሾልከን የጠላትን ሴራ በእንጭጩ አስቀርተን የተዳፈነውን ድብቅ መርዛቸውን ገሃድ አውጥተናል። ይህንም ስላረግን ተገለንም ታስረን ከአገር ተሰደናል። ቆጥረን የማንጨርሰው ገልጸን የማንዘልቀው ድል ተጎናጽፈናል። ግና ከድሉ አውራ መንገድ ከጥርጊያው ባሻገር ያለፈን እንጠይቅ፣ ወደ ኋላ እንዙር፣ ታሪክ እናስተንትን። በሐቅ መንገድ ላይ ለዲን ክብር ሲሉ ዛሬን ተረግጠው ነገን ያስቀደሙ ዱንያን አሽቀንጥረው አኼራን ያለሙ በአላህ መንገድ ላይ ቆርጠው የተነሱ ሕይወትን የሰው ለዛሬ ማንነት ይህ ነው የማይባል ዋጋ የከፈሉ መሰረት የጣሉ በታሪክ ማህደር ብዙ ጀግኖች አሉ። ጠልቀን ብናስበው እኛነታችንን በእነዚህ ጀግኖች ውስጥ
ሰፍረን ብንመዝነው አንጥረን ብናየው እንዲህ ነው ነተው ሰፎ ቀሮ ሲጠል በጀብዳ እንታበል በወሪያም በወሪያ እንንበልበል በታይታ እንኮፈስ በጭብጨባ እንብሰል ኩራት ተጀቡነን ሽንገላ አይደልልን ሩቅ መጓዝ ሳለ በቅርብ አንከለል ያሳለፍነው ሁሉ ኢምን ተኳይ ሞላም ስለ ኢስላም ሲባል አዎ ያሳለፍነው ሁሉ ኢምን ተኳይ ሞላም ስለ ኢስላም ሲባል የውልሻውሊያ አንቺ የነፃነት አርማ አንቺ የፍትህ አውድማ የሁለት አመት ጉዞሽ አንድ አብሮነት ትስስርሽ ባጭር የተቀጨ የቀዘቀዘ እንዳይመስልሽ ከራሱ ጋር ላልተጣላ ማሰብማ ለቻለ እፎይታ እኮ ረፍት ነው የጥፋቱን አረም በጽሞና ተኩሮ ለነቀለ ግና መችሱ ታደለ ደግሞም ዝም ያለ እንዳይመስልሽ ዝምታ እኮ ወርቅ ነው ውስጡን በቅኔ ታጅሎ ላዩን ሰም የሚያቀልጠው ዝምታ እኮ ጥልቅ ነው ሩቅ ነው ማንንም ቢጎረጉር ጠልቆ የማያወጣው ረቂቅ ነው ቦታው ዝምታ እኮ ትርጉም አለው ልብ ብሎ ላስተነተነው እነቱን ለተረዳው ዝምታ እኮ ጮህታ አለው ጆሮን ዝምታ እኮ ጮህታ አለው ጆሮን ሰጥቶ ላደመጠው ዝምታ እኮ መልእክት አለው አካልን ሰርስሮ የሚገባ ልብን በጽናት ያሰረ ብርታትን የሚያስተጋባ ዝምታ ታፍኖ በዘመናት ብሶት የተነሳ አመጽን በጊዜን ድርድረቱ ያለን እንዴትን ማን ያበርደው ይሆን ምን ያስታግሰው ይሆን ሰላም ፍትህ ብቻ መታሰቢያነቱ ሁለት አመታትን በጭቆናና በግፍ ሰላማዊ ጥያቄያቸውን ለሚያቀርቡ ለኢትዮጵያ ሙስሊሞች